የውሎ ፕሮግራም ተከታታዮች ሳሊ ያሱስ ሳይ ይባላልሁኝ የሙሉ ሰዓት የስቱዲዮ አርቲስት ነኝ ዛሬ በውሎ ፕሮግራም የስቱዲዮ ውሎ ምን እንደይመስል አሳያችኋለሁ ጠዋት ተነስቼ ነው ወደ ስቱዲዮ የምመጣው ብዙ ጊዜ ቁርስ የመብላት ልምድ የለኝም ቀጥዬ ወደ ስቱዲዮ ከመጣሁ በኋላ ለተወሰነ ደቂቃ ሰው ጸሎት ካረግን ራሴን የማነቃቃት ስራ ምናምን ከእንትን ካደረኩ በኋላ ሐሳቤን ከሰበሰብኩ በኋላ ኦርደር ካለኝ ብዙ ጊዜ የጀመርኩት ስራ ካለ በነበረበት ወደ መቀጠል ኦርደር ከሌለና ደግሞ አዲስ ነገር መጀመርም ከሆነ ወይ አይዲያው ያሰብኩት የተጋጀ ነገር ካለ እሱን ወደ መጨረስ ድራፍት ማድረግ ስኬች የሚደረግ ነገር ከሆነ ስኬች ማድረግ አንዳንድ ጊዜ ደግሞ በጣም ከሙድ ውጪ ከሆነና በርግጥ ስዕሉን የመስራት ሐሳቡ ከሌለኝ ደግሞ በራሴ ጊዜ ካንቫሶቹን እንደዚህ ኢዝሉን ማስተካከል ሸራውን መወጥርበት ጊዜ አለ ግራውንዱን መቀባበት ጊዜ አለ በመሃል ከሙዴ ቦታ ወይ ደግሞ ሐሳብ ቢጠፋ አንዳንድ ጊዜ ወይ መጽሐፍ ማንበብ ሙዚቃ በመስማት የተለያዩ ኢንተርቴን ሊያረጉ የሚችሉ ነገሮችን በማድረግ ከሥራው ጋር የተያያዙ ነገሮች ጊዜን ይወስዱብኛል እንግዶች የሚመጡ ከሆነ መጠብቀው ክላይንት ካለ በዚህ ሥራ አብረን ኮላቦሬት ምናረጋቸው ሰዎች ካሉ ብቻ የሆነ ከሥራው ጋር የሚገናኝ ነገር አብረን ማወራቸው ካለ ምናልባት በውጪ ካልሆነ የምንገናኘው ስቱዲዮ ሊመጡ ይችላሉ ቁጭ ብለን ዲስከስ ልናደርግ እንችላለን ለአዲስ ስራ ብሬንስቶርም ልናደርግ እንችላለን እነዚህና የመሳሰሉት ነገሮች ከአርቱ ጋር የተገናኙ ነገሮችን ሳደርግ አንዳንድ ጊዜ ደግሞ በቃ ዝም ብሎ ድካም ምናምን ካለ ደግሞ ናፕ በማድረግ ቀን ውሎዬ በዛ መልክ ያልፋል ማለት ነው በተፈጥሮ እንደማንኛውም ሰው የሚኖርሽ በተፈጥሮ ሲኖርሽ ይዘሽው ምትወለጁ ወይ ከዛ በኋላ በስራ ምታዳብሪው መክሊትሽ ሲሆን እኔም ልክ እንደማንኛውም አድጎ ሳሊ እንደሚሆኑ ሰዎች በልጅነቴ የስዕል ችሎታ የስዕል እንትኑ ሆቢው የነበረኝ በሱ ስሰራ ምናምን ነው የቆየሁት እንግዲህ ዛሬ እንዳጋጣሚ ሆኖ ባለፉት ሳምንት አስቤ የጀመርኩት አንድ ስዕል ነበረ ፕሮሰስ ላይ የነበረ ነው ሐሳቡ ምንድነው አንድ ላንድስኬፕ የሆነ ጥሩ እይታ ያለው ቦታ ላይ ከወንዝ ውሃ የምትቀዳ አንድ የአበሻ ሴት ሉክ ያላት ስዕል ነው የጀመርኩት እንግዲህ በአጋጣሚ በመሃል ማለት የተወሰኑ ነገሮች ሊቀየሩ ይችላሉ ከሐሳቡ ውጭ ግን ዋናው መነሻው ላንድስኬፑ በደንብ የሚያሳይ አላበሷ የሆነ ያበሻ መልክ ያላት ሴትን በወንዝ ውስጥ ጠልቃ ውሃ እየቀዳች ምናምን ያለውን ሐሳብ ነው መነሻ ያደረኩት የሆነ ያሳል ዘዴ ለማግኘት ጊዜ በጣም ፈጅቶብኝ ነበር በኋላ ላይ ከኮፊ ጋር የቡና ቀለም ቡኒ መሆኑ ከኛ ከለር ጋር የቡና መገኛ ኢትዮጵያ ነው የቡና መገኛ ከሚለው አንፃር በብዙ ምክንያቶች መሰራቸውን ስራዎች ከቡናማ ቀለሞች ጋር ከለሩን አብዛኛው ቡኒ ያለው ነገር ጋር እያያያስኩኝ መስራት ጀመርኩኝ ከዛ ያው አብዛኛውን ጊዜ ሪያሊስቲክ ነገሮች ነው ሪያሊስቲክ ግን በቡና ከለር የተከበበ ነገር ከሱ ጋር የተያያዘ ነገር ነው ማረገው ወይም ደግሞ የቡና ፍንጣቂዎች ቡና ሲፈስ የሚኖረው ፍንጥቅጣቂ በመንተራስ የተያያዙ ነገሮች ነው እየሰራው ያለሁት ያው ሰው እንደ የራሱ ቴስት ይሄን ስራ በተለየ ከኔ ህይወት ጋር ይገናኛል ብሎ የበለጠ የሚወዱ ሰው አለ ግን እንደየግለሰብ አንዳንድ ሰው አንዱ ስራ በጣም ይወደዋል አንዳንድ ሰው ይሄንን ስራ በጣም ወደዋል ነው የሚላለ አንዳንድ ሰው ደግሞ የራሱ ሐሳብ ይዞ የራሱ
ከዛ ጉዳይ ጋር የራሱን ታሪክ ይዞ መጥቶ ግን በአንተ ስታይል በአንተ እጅ እንደዚህ አይነት ነገር ስራልኝ ብሎ ኦርደር የሚያርክሰዋል። ስለዚህ ሰዎች የሚወዱት ስራ እንደየግለሰቦቹ የተለያየ ቴስት ነው ያለው። በግልና ለሶሎ ኤግዚቢሽንና በግሩፕ ኤግዚቢሽን ብዙ ቦታዎች ኤግዚቢሽን አቅርብ ያለው ሀገር ውስጥ በቃ ትልልቆቹ የሚባሉት ኤግዚቢሽኖች ከብሔራዊ ቲያትር ጀምሮ አዲስ አበባ ሙዚየም፣ ሸራተን አዲስ፣ ሂልተን፣ ፈንድቃ፣ ጋላኒ ኮፊ ውስጥ ብዙ ቦታዎች በግሩፕም በጋራም በግሩፕም በግለሰብ ደረጃ ኤግዚቢሽን አዘጋጅቻለሁ። በሀገር ውስጥም በሀገር ውጭም ዩሮፓ አንድ አራት አምስት ቦታ ምናምን ሄጃለሁ። ስራዎችን ወደው መርጠው አዋርድ ያደረጉኝ ቦታዎች አሉ። ብቻ በፕሮሰስ ላይ ያለ ነገር ነው። የሆነ የምፈልገው ቦታ በጣም ትልቅ ቦታ ደርሻለሁ ባያስብልም በቃ በጊዜው እና አሁን ባለበት ደረጃ በጣም ጥሩ ፕሮግረስ ያለው ነገር ነው። ወደፊት ደግሞ በደንብ አድጎ የበለጠ ትልቅ ቦታ እንደሚደርስ እርግጠኛ ነኝ።